ክርስቲያን ሰው አ ከፈለኩ ልሳን እናገራለሁ ከፈለክ እሺ አዳልሞቲ ነኛ አዳልሞቲ ነ አዎ እና ልሳን እናገራለሁ ልሳንን ስማው ልስማው እስቲ Okay, hey, አንተ ልሳን ነው? አዎ። እና በልሳን ትናገራለህ? አዎ፣ ስጸልይ አውቀህ በጠብጣታለሁ። ልሳን አስመስል። ስጸልይ አውቀህ ተበጠብጣታለህ? አዎ። ልሳን እያስመሰልክ? አዎ። ስንት ሆናችሁ ነው ለያለ የምትሰሩት ግን? እኛ? እ ቤተሰቦች። ቤተሰቦች ናችሁ? 3 ነን። 3 ናችሁ? አዎ። ኦኬ? አዎ፣ ያገሯ ነን። አገሯ የተወለደችበት ሀገር። የተወለደችበት ሀገር? አዎ። የት ሀገር ነው? ሰቃ። ሰቃ? አዎ። እና አዳልሞቲ ነህ? አዳልሞቲ። እና እያስመሰልክ ነው የምትሰራው? አዎ። ሰዎቹ በጣም ነው የሚፈልጓቸው ይፈልጓቸዋል ወንድሞቹ ስለሚሰሩ አብታሞች ስለሚሆኑ ስለሚያድጉ እሺ ቀንከላሊት ስለስራ ብቻ ስለሚያስቡ ሰው ስለሚያወራባቸው ነገር ስለሚያይደንቃቸው እሺ በቃ እኔ ደሞ አብዳለሁ አብዳለሁ ትናደዳለህ አብዳለሁ ትናደዳለህ እና ታዲያ እኔ አይደለሁ እንዴ ዛንዴ ባጣሉ ሞት አስመስዬ የወንድሞ መኪና የበላው የበላው በላው ዶልፊኑን ዶልፊኑ ዲፎርዲዩን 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 በላው የወንድሟ ገዛ 3 ሚሊዮን ብር ሄዶ አሁን ደሞ አፈራራቸዋለሁ ብሎ 3 ሚሊዮን ብር አውጥቶ አሁን ዳይ መኪና ገዝቶ ገብቷል አሁን ደሞ የናቱ እና እሱን ደግሞ ልትበላው ትፈልጋለህ አቱ ነው አሁን ዳይ ገለዋለሁ ገለዋለሁ ትገለዋለህ አያገባትም አያገባትም ፎቶውን ይዘመታ ማን ነው እሱ ወንድሟ ኢሳያስ ኢሳያስ አዎ ኢሳያስ በቃ እንዳያገባ አሁንም ደግሞ የገዛውን መኪና ልታበላሽ ትፈልጋለህ ቤተሰቡን ያስቀምጥ ወንድሜ መቼ ነው የሚያገባው ሀብት ይያለው አያገባም ይያለች የሱ ከበሶ መካከለ አንድ ሴት ይያለች ታለክሳለች እኛ አንተ ማን ነው ስም ስም ማን ነው አዳልሞቲ አዳልሞቲ ሎክ ያር አዳልሞቲ አዳልሞቲ የማክሰኞ ሆነ የሁዱ ነው አንተ አርባርብ አርብና አንተ ሮብና አርብ ሮብና አርብ ኦኬ አዳልሞቲ ሎክ ያር ሎክ ያር ሎክ ያር አለቀለ ፍሪ እንደምን አለሽ? ሰላም ነሽ ወይ? ማን ነው ስምሽ? ለእለና። ለእለና? ከየት ነው የመጣሽው ለእለና? እኔ እዚሁ ደብረዘይት። እዚሁ ደብረዘይት የሰፈር 105። ኦኬ። ኢሳያስ ምንሽ ነው? ወንድምሽ። ወንድምሽ ነው? መኪና ነበር እንዴ ከዚህ በፊት? አዎ። ምን ሆነበት? አንድ ዲፎርዲ ነው ምናምን መኪና? ተቃጠለበት። ተቃጠለበት? አዘንሽ እዛን ቀን? እግዚአብሔር እንዲፈርድ አልቅሻለሁ እንዲፈርድ አልቅሰሻል ምን ሆነ ብለሽ ዲፎርዲው አዎ በጣም ብዙ ቤትም ነው ተቃጠለብንና ወዴ እግዚአብሔር እንዲፈርድ አልቅሻለሁ አልቅሰሻል ኦኬ በጌታ ፊት አዎ እኔ ምንሽ ማን ነው ስምሽ የሚቀርቡ ሰዎች ናቸው እንደዚህ ያረጉት አብረው እኔ በሉ አሃ ሰዎች ናቸው ኦኬ እንደዚህ ያረጉት ይሄንን ማን ነገራችሁ ያስተማራቸው ሁላ ልጆች ናቸው ያሉበት እኮ ማን ነገረሽ እንደዚህ እንዳረጉ ታስረው ነበር እነሱ ራሳቸው ልጆቹ ከዛ ተፈቱ ምንም አላርጋችሁም ተብለው በነጻ በቃ የሚመስክርባቸው ጠፋ ፈርቶ ከዛ ነጻ ወጡ ሰው ፈርቶ መመስከር እነሱ ሲጠየቁ ግን አላረግንም አሉ እነሱ ያው አላደረግንም ነው ግን ሰው ያያቸው አለ ታስረዋሉ ማን ይመስክር ሰው አንዱ ሰውዬ በባጃጅ ገጭቶ ስለገደሉ ሲመስክር ሌሎቹ መመስከር ፈሩ ኦኬ እና የኢሳያስን መኪና ሰው ነው እንዲያረገው አሃ አንቺ ግን እኮ አሁን እንደዚህ አልሽ አሁን እንደዚህ አልሽ እኚህ ነኝ ማን ነው ስምሽ ለልና እኔ ነኝ ያቃጠልኩት አልሽ ራስሽ እኮ እኔ ዛል ነበርኩ አሁን አንቺ ሰው አልሽኝ አሁን እኮ ከጥቂት ደቂቃ በፊት እኔ ነኝ አነደድኩት አቃጠልኩት አልሽ የኢሳያስን መኪና እኔ ነኝ ያልኩት አልክሽ አላልሽም አሃ አንቺ ግን አላቃጠሽም ኦኬ ስሚኝ ለልና እናንተ ቤት ዘራችሁን ያዘ አዳልሞት የሚባል መንፈስ አለ ያ መንፈስ የኢሳያስን መኪና አቃጠለ ያ መንፈስ አሁን ደግሞ እንደገና ሌላ 3 ሚሊዮን ብር ምናምን የሆነ የሚገዛ ነገር አለ ገና እሱንም ምናምን ይያለ ይዛታ ነበር ኢየሱስ ክርስቶስ ግን ዛሬ ከላይሽ ላይ ያንን መንፈስ ገልብጦ አውጥቷል አሜን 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 እንትን ስንት አመትሽ ነው በጌታ ቤት አምስት አምስት አመት እና በልሳን ትጸልያለሽ አዎ
እየጸለይኩኝ ጸሎት ጸለያለውና በማከልሳን ይመጣብኛል እና ካወመውና አተዋለሁ እኔ ከተናገርኩ በኋላ በኢየሱስ ሙሸት ነው ለና አተዋለሁ ለምን አልሽ እንደዚህ እኔ ጃቁይ የሆነ ይቀላቀልብኛል ቋንቋዬ ቋንቋዬን ይቀላቀልብኛል አይ ኖ አሁን እየጸለይሽ በመሃል የሚገባው ልሳን ለምን እንደው ያልፈልክሽ በመክንያት ወይስ ተሰልሽ አይ ተሰለ ማለት አለም አብራይም ጸልዩም ሰው ልጅ ከኔ ጋር ምትኖራለች አንቺም ጸልዩ ልሳን ትክክል አይደለም ተለኛለች ለዛ ሁሉ ደነግጣለሁ አለች አብራይ አብራሽ መታለች ማነው ስሟ ጀሚላ ጀሚላ ነይ እስቲ ጀሚላ ጀሚላ ትክክል አይደለም ትልሻለች ከዛ አንቺ ትክክል አይደለም ስትልሽ መጠራጠር ጀመርሽ ጀሚላ ነይ እስቲ አዎ ጀሚላ እሷ ልሳን ትናገራለች አዎ እና ለምንድን ነው ልክ አይደለም ትያት አንዳንዴት እና ስክት በስነ ስርዓት ትናገራለች አንዳንዴ ግን ትቀላቅለዋለች ትቀላቅለዋለች እና ልሳኑን ስትሰሙ ደስ አይልሽ አዎ ከዛ ይሄ ነገር የጌታ አይደለም ትያለሽ ጀሚላ Thank you Jesus. Amen. Jamila, ስንት ጊዜ ሆነሽ በጌታ ቤት? አንድ አመት። አዎ። አንቺ የመለየት ስጦታ ተሰጥቶሻል። አሜን። አሜን? አሜን። እንደዚህ አይተሽ ይሄ ነገር ከጌታ አይደለም ታያለሽ። አዎ። ገና ከዚህ ነገር ይጨምራል። አሜን። አውቀሻል። እላይሽ ላይ ያለው ልሳን ያጋንንት ነበር። አሁን ሄዷል አሜን መንፈስ ቅዱስ ተሞልተሽ ሌላ ልሳን ትናገሪያለሽ አሜን አሜን ትያለሽ አሜን አሜን እግዚአብሔር አምላክ ባርኮሻል ነጻ ወጥተሻል አሜን ኢየሱስን አመስግኚ አሜን አሜን ትያለሽ አሜን ደስ አለሽ ይባረክ ጌታ ይባረክ አሜን ለጌታ ለኢየሱስ ክርስቶስ ክብር ይሁን እንኳን ደስ አላችሁ ነይ ተነሽ ቁሚ ከዛሬ ጀምሮ ይሄ መንፈስ ላይሽ ላይ አመጣም እሺ አሜን አሜን ኢየሱስ ይባረክ እግዚአብሔር መንፈስ መጥቷል በጊዜው መንፈስ ቅዱስ ተሞላለች ደስ ይያለሽ እጂ ጌታ ኢየሱስ ክርስቶስ ይባርክሽ ሉክ ያ ሉክ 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 አንተ እዚህ ቤሱስ ተበታኮ አሃ ምንድን ያስከው አልትከል በረከቷና ስለቀቅ መጣች ባለፈው መጣች አስለቀቅ ምንድን ነው ጂን እንደዚህ ያስከው ያስከው ይው የደቀክላት በረከት ወደ ተናገርክላት ቦታ እንዳትሄድ ቤት ገዛ እኔ ደረሰ ያለበት ቦታ ነው ቤት መገዛ ብላ ብሯን ተሸክማ እዚ ሲጸለይ ለበረከት አንተ ቆለቀላት አልግ እኔ ደሞ የለቀከው ብር ቤት አትገዛ ቤት ብላ አትገዛ ስማ እስር ሰዓት አልቋ ከሰባቻን እስር ያዝ ራሱ ራሱ ለልታችሁ ተባከፍ ይበልለት ራስ ወለይ ስካና ሁሉ አሜን ስካና ነገ ስካና ተነሽ ከየት ሀገር ነው የመጣሽው እግዚአብሔር ካሰላ ነው የመጣሽው ሶስቴ ነው አራቴ ነው እዚህ ቤት ስመለስ እዚህ ቤት እዚህ ሀገር ምን ትፈልጊያለሽ? በረ እኔ እዚህ ሀገር ነው መኖር ደረሰ ያለበት ቸርችል ማይቻለው ይኔ አዲስ አበባ ሜጄ ቦታ አየው ብሩን ከተለቀቀ ሊሆና ይቅር ይበለኛ አምላኬ መስክሪ ብለይ ነበር ገንዘቡ ሲለቀቅ ጠፋሽ ተጸልዮልሽ የተያዘ ገንዘብ ተለቀቀ ገስታውስ ገብተሽ ቦታ ሸጥሽና ገንዘቡ ተለቀቀ አይዮ በጣም አሰረኝ እንደውም ቤት አሰረ ቆይ ስሚኝ ተይዞብሽ ነበር ተይዞብኝ ከዛ ይለቀቃል ተባለ ተለቀቀልሽ ከዛ መተሽ መስክሪ ተበለሽ አልመሰከርሽ አዎ መስክሪ ተብዬ ስንት ብር ነው ተለቀቀልሽ ቆይ የእግዚአብሔር ሰው ከመጀመሪያው ለና ቆይ አሄን ነው ጥያቄ ነው ስንት ብር ተለቀቀልሽ የተለቀቀልኝ 520 ሺህ ብር ነው ተለቀቀልኝ ነገር አሃ ከዛ አንቺ ዝብለሽ ዘው ቀረሽ አሁን እዚህ የሆነ ነገር ገዝተሽ መግባት ትፈልጋለሽ እኔ እፈልጋለሁ እግዚአብሔር ሰው ቃል አውጣልኝና ያን ሁሉ አውጥቼ ከ520 ሺህ ብር 370 ከሱ ነው ያወጣው ምንም ሳትገኝ እንዴ ነው አሁን እዚህ ግን መምጣት ፈልጋለሽ እኔ ወደዚህ ከተማ ነው መግባት ፈልገው እጆች ሁለቱንም እንደዚህ አርጊ አሜን አባ
የተወሰደውን መልሻለሁ። ትመጫለሽ በቃ እሳት ይብላ እ? ተበላ አዎ ተከከል ተበልታል። አንተስ እ? በናዝሬቱ ጌታ በኢየሱስ ስም እዚ ላይ እሳት አለ። ፋይ ፋር ጎይንግ ነጻናችሁ በኢየሱስ ስም። 17 አጋንንቶች አላት። ልጇን ሊገል የነበረው መንፈስ ይሁን አ ወንጀልሳለ አይሆንም። ኦኬ እሳከት ተባረከች። ወይ ስማ ነው ያልኩ። ምንድነው ያረካት በዝርዝር ንገረኝ። በረከቷን በላው እንዳታድጋለሁ። ቤት አጣፍኳት። ሶስት አጣጫለሁ። አራት ጊዮቻን ጋጃለሁ። አምስት ለናንተም ሊገል ነበር። ስድስት ቸርችን ተሰራ። አልፈልግም እኔ አልፈልግም። ኦኬ ባሏ ምን ማረክ ትፈልጋለህ? ባሏ ለመግደል ትፈልጋለህ? እሱ ራሱ በረከቱን በላዋለሁ። ተበላው መና በላ እዳበዳ እዳበዳ ኪሳራ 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 የሰው መሳቂያ ደስ ይለኛል። እኔ ሰው ሲደግ ደስ ይለኛል። ደስ ይላል። ስንት ናችሁ እሷ ላይ ያላችሁት? 17 17 17 አመለጥኩ ዛሬ። 17 ናችሁ? አያያያይ 17 ናችሁ? ዋና አለቃችሁ ማን ነው? ድግምት ድግምት ነው። መስተፋቀር። ኦኬ ቆይ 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 መስተፋቀር ድግምት። ድግምቱ መቼ ነው የገባው? ድግምቱ ልጅ እያለ መስተፋቀሩ መቼ ነው የገባው? እየበላን መስተፋቀሩስ መቼ ገባ? የዛሬ 10 አመት። ስማ በትክክለኛው መልስልኝ። የዛሬ 10 አመት መስተፋቀር ላይ ወለ ገባ። ማን ነው ልኮ የገባው መስተፋቀር? ቀጥበልኩ ስማ፣ የዛሬ 10 አመት ከማግባቷ በፊት ነው። አሃ ማን ነው ያ ሰውዬ? ሰው ሁሉ ይወዳት ነበር። ይወዳት ነበር እንዲጣላት በመስተፋቀር ለጉዳን ጨረስኩ። ውበቷን በላው ጠጣሁት። ደስ ይለኛል። ወይ መስተፋቀር ሎክ ሎክ አግብታለች። 10 አመት በፊት መስተፋቀር ላይ ያለ ያለ እሷ ግን አግብታ ወልዳለች። ደማን መጣጥኩት ደማን መጣጥከው። ስለዚህ አሁን በቤት ውስጥ ሰላም ታረጋለህ ወይስ ታባላችኋለህ? አባላለሁ። ላለያይ ነበር እንደው አልተሳካልኝ። ይሄ ስራ የመስተፋቀሩ ነው። ኦኬ ማን ነው ያ መስተፋቀሩ ያረገው ሰው? መስተፋቀሩ ያረገው ሰው ማን ነው? ላመልጥ አልናገርም። መስተፋቀሩ የእነ ተስፍሽን ስራ መደበቅ ፈልገ ነው። ኦኬ መስተፋቀር በስንት ብር ነው መስተፋቀር ያሰረው? በስንት ብር በስንት ብር መስተፋቀሩ በስንት ብር? በአራት መቶ ብር። ኦኬ 10 ነው። በመፋቂያ በመፋቂያ አስደግሜ ሰጣት። አበላሽው ሁለመኗ። በመፋቂያ አመጣና ሰጣት መፋቂያውን። ፋቂበት ብለህ ማን ነህ አንተ? መፋቂያ ትወድ ነበር። ማን ነው ማን ነው? ለውት ከአፋር ተላኩ። ከአፋር ስሙ ማን ነው ሰውዬው? ብሩክ ብሩክ አስተማሪ መፋቂያ ሰጠ። የእነ ተስፍሽ ጓደኛ ተስፋ ይዞት ሄደ ለብሩክ። ብሩክ መፋቂያ ሰጣት። ኦኬ ሎኪያ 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 አልችልም። ባለቤቷ ና እስቲ ልጆቿን ይዘ እዛው ቁም እዛው ቁም። ስማ ስማ መስተፋቀር ድግምት ያው ሆዶ ውስጥ ያለ ነው። ይሄ መንፈስ በጣም አደገኛ ነው። ዛሬ ካልወጣ ይሄ ቤተሰብ አይቀጥልም። ልጆቿን ትታ ነው የምጠፋው። ይበተናል ይሄ ቤት። አውጣ ኦኬ ስማ Eh
እሺ ቀናበል ቀናበላው ቀናበል ቀና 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 እና አንተ አግብታታል እ ያንተናት ያንተናት አሁን እ ያንተናት ኦኬ ተደፋለች አደክመም ስማ ወንድሜ ማን ነው ስምህ ሲሳይ አቤት ሚስቴ ነሽ እኮ በላት ሚስቴ ነሽ እኮ እሷ ሌላ አለኝ ነው የምትለው አ አይሆንም ትላለች አንተ ሚስቴ ነህ ሚስቴ ነሽ ሚስቴ ነሽ ሚስቴ ነሽ አ ምን ትላለህ አንተ ሚስቴ ነሽ አይሆንም አይሆንም አልፈልግም አይሆንም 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 አ አንተ ሚስቴ ነሽ አንተ ሚስቴ ነሽ ንገረው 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 ሚስቴ ነሽ ሚስቴ ነሽ አ አታመልጥም ከኔ አታመልጥም ከአንተ አታመልጥም አሰቃያታለሁ ስማ ስማ አይሆንም ስማ አይሆንም 17 አይሆንም 17 ጭፍራ ያለ ድግምት መስተፋቀር ኦኬ ሰዓት አልቋል አሁን ከዚህ በላይ እንድታንገላታት አንፈቅድም ወንድሜ ምን እናት ሚስቴ ነሽ ግን እኮ አይደለህም አለች አንተ አይ ሚስቴ ነሽ ሁለት ልጆች አሉን ተው ምስቴ ነሽ እርግጠኛ ነህ እርግጠኛ እሺ ሚስቴ ናት እሱ አይሆንም የኔ አይደለም እያለች ነው ኦኬ ለማንኛውም ምስቴ ቀናበል ቀናበል ሉቂያ ሉቂያ ቀናበል በናዝሬቱ ጌታ በኢየሱስ ክርስቶስ ምን ነው ባልመጣ ኦኬ ትልቁ ጥፋቴ ነው ከዛሬ ጀምሮ ልቀቃትና ፍ ኢየሱስ 17 ጭፍራ ነው ያዘው ባልጻፈሽ በኢየሱስ አዳይነ ገስራት ፍትፈታ ብላት የማትረድ የኔስ የኔስ ከጠላት ተዋግተ አዳንካት ገስራት ፍትፈታ ተነሽ እቴ እቴ ማን ነው ስምሽ ኤልሳ ኤልሲ እንዴት ነሽ እግዚአብሔር ይመስገን ደህና ነሽ? እንዴ? ምንሽ ነው እሱ? እንዴ? ኤልሲ እርግጠኛ ነሽ? ስንት ቃል ነው የምትናገሪው? አላቅህም አንተ ምንም አይደለህም ባሌ አይደለህም አልሽ አሁን። አሁን ደግሞ እንደገና ደግሞ ምንሽ ነው ስል ባሌ ነው ትያለሽ። ስንት ነገር ነው የምትናገሪው? እርግጠኛ ነሽ? ይሄ ሰው ማን ነው ስሙ? ሲሳይ ነው? እርግጠኛ ነሽ? እቺ ልጅ ማን ነች? እሄስ? ኦኬ ከሱ ጋር ሁለት ልጆች አንቺ እና እሱ ባልሽ ነው? ይሄ ነገር ይሄ ነገር ይሄ ነገር እቴ እንኳን ደስ አለሽ። አሜን። እላይሽ ላይ 17 ጭፍራ የያዘ የድግምት የመስተፋቀር መንፈስ ነበረ። ይሄ መንፈስ ዛሬ ተባሯል። አሜን። በባልሽ ፊት አሜን ተባሯል። እንድትሞቺ እንደገናም ደግሞ ከዚህ ሰው ጋር እንዳትስማም የሚያረጋግሽ ሰላም የላችሁም። ብዙ ጊዜ ትናጫላችሁ። ቤት ውስጥ በጣም ብዙ ችግር ነው። በዚህ ላይ በጣም የሚገርመው ነገር አንቺ ድግምት ብቻ አይደለም ያለብሽ፣ መስተፋቅርም አለብሽ። የተቀመጠው 10 አመት ነው። ይሄንን ሰው ከማግባትሽ በፊት አንድ አስተማሪ ብሩክ የሚባል ተቀያለሽ መፋቂያ ሰጥቶሽ ያቃል? አስተውልም ግን ያው መፈቀዛ ንቀባበላለን። አስተማሪው ማለት ስንተኛ ክፍል ነበርሽ ያኔ? 8 8 የ8ኛ ክፍል ልጅ ጉድ ነው። ወላጆች ልጆቻችሁን አስተምሩ። ከማታቁስ ሰው ምንም ነገር አትቀበሉ። የሄዳችሁበትን ጉዳይ ብቻ ፈጽማችሁ ወደ ቤቴ ተመለሱ በሉ። ይስማል? እሺ ካልሰማችሁ ችግር የለም። ወላጆች ልጆቻችሁን ወደ ትምህርት ቤት ስለኩ ትምህርት ቤቱ ውስጥ ከሄዳችሁበት ዓላማ ውጪ ምንም አይነት ነገር እንዳትቀበሉ ብላችሁ ትምህርት ስጡ። ከዛሬ 10 አመት በፊት የ8ኛ ክፍል ተማሪ ሆና በመስተፋቀር የሚገርም ነው። እኛ ሀገር እኮ ከባድ ከባድ ነገር ነው የምንሰማው። ለ8ኛ ክፍል ተማሪ እስክሪብቶ ደብተር አይዞሽ ምናምን ነው የሚባለው። መስተፋቀር ወንድሜ ደስ ብሏል በጣም። ከየት ሀገር ነው የመጣችሁት? ከዱከም ነው። ኦኬ አንቺም ከዱከም ነው? እንኳን ደስ አላችሁ። ከዚህ በኋላ ህይወታችሁ ያበራል። አሜን አሜን አሜን። ደስ ብሏችሁ ትኖራላችሁ። አሜን።
ድግምት ፈርሷል አሜን መስተፋቀር ፈርሷል አሜን ይሄ ቤተሰብ ተፈቷል አሜን ጉባኤው ደስ ብሎታል አሜን ደስ ብሎታል ለጌታ ለኢየሱስ ክርስቶስ ክብር ይሁን እግዚአብሔር አምላክ ስሙ ይባረክ እንኳን ደስ አለ በኢየሱስ ስም ብላቴኖቹን ባርክ ያለ አሜን አሜን ተፈታችኋል አሜን ያዛ እስቲ ተቀበዩ ጻኑን ተቀበዩ እቺን የመሰለች ልጅ መንፈሱ እንዲ እንደያዘቻት ዘአፈር ውስጥ ሊደፋት ነበር እቺን አቤት ለም ይሄ ልጅ እኔ አፈልት ችግኝ ነበር እዛ የምታክሎ ሹኩሽ ማም ነበር ልሰራ አይድኩት መሬት ገዝቼ ሲመለስ አዳማ ጎራብዬ ለዘርም የሚሆነኝ እዤ መጣው እሺ ገና በገብቼ ምሳልን በላ ምሳ ከቀረበች እንደቀረበች እቤት ላይ ደርሼ ሌላ ጊዜ ብርቱካን ሙዝ ማንጎ ምናምን ነው ማማጣ ለቤት ማለት ነው ስገባ እሺ በቃ ስላልተመቸኝ እኔ እዛው ሱቅ አለ ፍለፊት ቤታች ፍለፊት ላይ እንጨት ካርሜላ እዤ ገባው እና እዛ ምሳ እየበላን እሱ እንጨቱን ይዞ ሲበላ ዋጠ እንጨቱን አይኑ ሁሉ ተገለበጠ እሺ በቃ ተደናጋ ሊሞት ደርሶ ሊሞት ደረሰ በቃ ልጅ እሺ እጄ ላይ እንደዚህ ልፍስፍስ አለ እና እግዚአብሔር ሉ አተረስበልኝ እግዚአብሔር ይመስገን አጋንንቱ ነው እንደዚህ የሚሰራው አሁን ተባርቷል ተባርሯል ወንድሜ ወደ እኔ ዙር ስማኝ አሁን ተባርሮልሃል ጌታና መስገን ደስ ብሎሃል በቤት ጌታ ገባው አሜን እነኚህን አውሬ ከቤት አስወጣለ ስብር ብር አርጎ ከዚህ በኋላ ያማረ ህይወት ኖራል ደግሞ መልቲ ሚሊየነር ተናል ትልልቅ መኪኖች ያያል እግዚአብሔር አምላኬ ትልልቅ ቤት ያያል አሜን አላልክም ግን መቀባታ ተፈልግም ያዝጄን እስቲ ጂሰስ ዴቫ ካራ ባጋ ያዛ እንኳን ደስ አለሽ አሜን እቀፋት ሚስተን እንኳን ደስ አለሽ በለና ደስ ያላችሁ ዱ በሰላም ተፈታችኋል የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ